ሀይ ያይስ ሊዮኔን ዛሬ እንግዲህ የክፍል ሶስት የማጂክስ ሙዚቃ ማቀናበሪያ ሶፍትዌር ትምህርት ይዤላችሁ ቀርብ ያለው በዚህ የትምህርት ክፍላችን የምንመለከተው ኦብጀክት ነው ቀጥታ ሶፍትዌራችን ሄደን ከፍተው እንደዚህ ይመጣል አዲስ ፕሮጀክት ልክፈት ይላል ኦኬ እንለዋለን አሁን እንደምናየው ከሳውንድ ፑሌ ሳውንድ ፑል ውስጥ ገብቼ ከሳውንድፑል ውስጥ የምፈልገውን አወጣና አስቀምጣለሁ የፈለኩትን ጊታር የምፈልገውን ሁሉ አስቀምጣለሁ እነዚህ አረንጀሬ ውስጥ ያስገባቸው የደረደርኳቸው ሙዚቃዎች ጠቅላላ ምን ተብለው ይታወቃሉ ኦብጀክት ተብለው ይታወቃሉ ኦብጀክታችንን ጥጉ ላይ ራይት ክሊክ አድርገን በመሳብ ማርዘም እንችላለን ማሳጠር እንችላለን ማለት ነው ስንስበው ወደዚህ እየረዘመ ሄዳል ምንድን ነው የሚያደርገው እቺ አንዷን ሙዚቃ እየደገመ እየደገመ ያስገባታል ማለት ነው እንደገና ጥጉ ላይ ሄደን ወደዚህ ስንስበው ያንቺ ቀስቷን ይዘን ራይት ክሊክ ተጭነን ወደ ታች ስንስበው እንደዚህ አይነት ትሪያንግል ከመጣልን እንዲህ እንደምናየው ትሪያንግል ወደዛ ከመጣልን ይሄኛው ምን ሆነ ማለት ነው ድምፁ ሲወጣ ፌድ አርጎ ነው የሚወጣው ማለት ነው ቀስ ብሎ ይጨርሳል ዘፈኑ እዛ ጋ ማለት ነው ቀስ ብሎ እንዲጀምርም ከፈለግን ደግሞ ቀስ ብሎ ስለዚህ እዚህ ሙዚቃው ቀስ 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 እያለ ጀምርና እዚህ ይጨምራል ማለት ነው ጠቅላላ ደግሞ ሙዚቃው በሀይል እንዲጨው ከፈለግን ይህንን መሀል ላይ ያለውን ይዘን ወደ ላይን እንስበዋለን በጣም ይጮዋል እንደገና ደግሞ በጣም ድምፁ እንዲቀንድ እስካደረግ ነው ደግሞ ወደ ታች እንስበዋለን ድምፁን በዚህ መኩል እንቀንሰዋለን ማለት ነው ስለዚህ በአጠቃላይ እንግዲህ እነዚህ ኦብጀክት ላይ ይሄን ይመስላል ኦብጀክቶቻችንን በመደራረብ ነው ሙዚቃችንን የምንሰራው የፈልግነውን ያህል መደራረብ እንችላለን እንዲ በማጠጋጋት በምንፈልገው ሰዓት ላይ የምንፈልገው የሙዚቃ መሳሪያ እንዲገባ በማድረግ እንዲህ ከላይ ወደታች በመደራረብ ሙዚቃችንን አንድ ላይ በዚህ መልኩ አሬንጅ እናደርጋለን። እንግዲህ ኦብጀክት የሚባለው ማንኛውም ከዚህ ከሳውንድ ፑላችን ውስጥ ከተለያዩ የሳውንድ የተቀዱ የመሳሪያችን ሙዚቃ ክሊፖችን የምንከትበት አሬንጀሩ ላይ የምናስቀምጣቸው የምንከታቸው አሬንጀሩ ላይ ከተን የምናስቀምጣቸው እነሱ ኦብጀክት ይባላሉ ኦብጀክቶቹንም ደግሞ ማኒፕሌት የምናደረገው በማውሱ ራይት ክሊክ በመያዝ ይዘን ወደ ግራና ወደ ቀኝ ማድረግ እንችላለን እዛ ኦብጀክታችንን በዚህ መልኩ እንደገና ደግሞ እዛው ላይ እንዳለን ራይት ክሊክ ስናደርግ የተለያዩ ኢፌክቶች ይወጡልናል የአውዲዮ ኢፌክት ብንፈልግ የቮሊዩም ኢፌክት ብንፈልግ ቴምፖና ፒቹ ማስተካከል ብንፈልግ አውቶሞሽን ሪሚክስ ማድረግ ብንፈልግ እሱ ላይ ሄደን ራይት ክሊክ አድርገን የምንፈልገውን በመምረጥ ሪሚክስ ማድረግ የምንፈልገውን ጠቅላላ ሪሚክስ እናደርጋለን ማለት ነው ስለዚህ የሚወስደውን የምንፈልገውን እየከፈትን እንዳለ ቮሊዩም ላይ ብንሄድ አውዲዮ ኤፌክት ላይ ቢን ቮካል ስትሪፕን ብንከፍት ባለው ላይ በእያንዳንዱ ላይ የምንፈልጋቸውን ጠቅላላ ያመጣልናል ማለት ነው ስለዚህ በዚህ መልኩ እየሄድን የምንፈልጋቸውን ሶፍትዌሮች የምንፈልጋቸውን ኤፌክቶች ና ኮምፖዘሮች እያወጣን እንጠቀማለን ማለት ነው ስለዚህ እዚህ ጋር ሁሉ ጊዜ ፕሌይ ስንለው እንዳለ ያወጣልናል ያሉትን ሙዚቃዎች እንደምትሰሙት ያወጣል ማለት ነው እንግዲህ በዚህ መሰረት ኦብጀክታችን እንዴት ማኒፕሌት እንደምናደረግ የተረዳን ይመስለኛል በሚቀጥለው ትምህርታችን ላይ ሮቦታ የሚለውን አሬንጀራችንን እሱን እንመለከተዋለን እንግዲህ ቀስ ቀስ እያለን ሁሉንም በሂደት እንመለከታቸዋለን ፕራክቲስ ማድረጋችሁን አትርሱ ስለዚህ ከሳውንድ ፑል ሳውንድ እያወጣችሁ እዚህ ውስጥ እየከተታችሁ ሚክስ እያደረጋችሁ ፕራክቲስ አድርጉ እንግዲህ እናንተ የሰራችሁትንም ሼር አድርጉኝ በፌስቡክ ላኩልኝ ያለውን ነገር እንግዲህ ሼርን እንደራረግ እንደዛ መደራረግ እንግዲህ ሰብስክራይብ ማድረግ አትርሱ ሼር አድርጉ በሚቀጥለው ትምህርታችን እስከምንገናኝ ደናቆዩን ጋይስ ባይ ባይ ጋይስ